መረጃ ና ደህንነት አገልግሎት ያመነጫቸውን መረጃዎች ለጸጥታ አካላት ስምሪት አስቻይ ሁኔታን በመፍጠር የሀገሪቱ ጸጥታ እንዲሻሻል ከፍተኛ አስተዋጽኦ ማበረከታቸውን ገልጿል ይህ የተገለጸው ብሔራዊ መረጃ ደህንነት አገልግሎት የ2016 በጀት አመት የስድስት ወራት እቅድ አፈጻጸም የአገልግሎት መስሪያ ቤቱ ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ተገኝተው በተገመገመበት ወቅት ነው በበጀት አመቱም የስድስት ወራት የሀገርን ደህንነት የሚያስጠብቁ መረጃዎችን ና ለፈጻሜ አካላትን በማቅረብ ረገድ ውጤታማ ስራዎች ተከናውነዋል በተለይ በአማራና በኦሮሚያ ክልሎች ያሉትን የጽታ ችግሮችን ከመቅረፍ አኳያም የመረጃና የኦፕሬሽን ድጋፍ በመስጠት ከፍተኛ አስተዋጽኦ ማበርከት ተችሏል የተባለው የአፍሪካ ህብረትን አመታዊ ጉባኤን ጨምሮ ሌሎችም ሃይማኖታዊና ባህላዊ ሁነቶች በስኬት እንዲጠናቀቁም ተቋማዊ ሚናውን በላቀ ስኬት የተወጣ ሲሆን የአገልግሎቱ የተልኮ ስራዎች ውጤታ በሀገር ደህንነት ከባቢ ላይ ከሚያሳድሩ ተጽዕኖ አንጻር መለካት እንዳለባቸው በመድረኩ መነሳቱን ያመለከተው መረጃው በዚህ ረገድ በስድስት ወራት ውስጥ የተከናወኑ ተግባራት ውጤት የተገኘባቸው መሆናቸውም ተገምግመዋል በዚህም ለጽታ አካላት አስቻይ ሁኔታዎችን በመፍጠር የሀገሪቱ የጽታ ሁኔታ በአንጻርነት እንዲሻሻል አገልግሎት መስሪያ ቤቱ ከፍተኛ አስተዋጽኦ ቷል የአገልግሎት መስሪያ ቤቱ መረጃን የመሰብሰብና የመፈጸም አቅም በመጨመሩ ምክንያትም እንዲሁም ከሌሎች ስታ አካላት ጋር በቅንጅት የመስራት ባህሉ በመጠናከሩ በአገሪቱ የተለያዩ አካባቢዎች ይታዩ የነበሩ የጸጥታ ችግሮች እየተሻሻሉ መምጣታቸውም ተጠቁሟል እቅዱ ሀገሪቱ ካለችበት የጸጥታ ሁኔታ አንጻር እንዲሁም በቀጠናው ያለው የደህንነትና የፖለቲካ ሁኔታ ውስብስብ እየሆነና እየተባባሰ በሚገኝበት አውድ የተፈጸመ ከመሆኑ አንጻር ስኬታማ ነበር ማለት እንደሚቻልም ተመላክቷል የሀገር ውስጥም ሆነ የውጭ አጋርና ተቋማትም ከብሔራዊ የመረጃና ደህነት አገልግሎት ጋር በትብብር ለመስራት ከፍተኛ ፍላጎት እያሳዩ መምጣታቸውን ያገሉት መስሪያ ቤቱ የመፈጸም አቅምና የተጽዕኖ አድማስም እየሰፋ መምጣቱን ያሳያል የተባለ ሲሆን በቀጣይም ይህን አውንታዊ ተጽዕኖ ለማጎልበት ስትራቴጂካዊ በሆኑ ተልኮዎች ላይ በትኩረት እንደሚሰራም ተገልጿል አገልግሎት መስሪያ ቤቱ መረጃዎችን የማመንጨትና ትንበያዎችን የማስቀመጥ አቅሙ በማደጉ በቀጠናው ከሚታዩት ፈጣንና ተለዋዋጭ የደህንነት ሁኔታዎች አንጻር ብሔራዊ ደህንነትንና ጥቅምን የሚያስጠብቁ ስምሪቶች ከማከናወን ባሻገር ከተለያዩ ሀገራታቻ ተቋማት ጋር በትብብር መስራት ሂደቱ እየጨመረ መምጣቱም በመረጃው ተመላክቷል በዚህም ሽብርተኝነትንና ህገወጥ የጦር መሳሪያዎችና ብሎም የሰዎች ዝውውርን እንዲሁም ድንበር ዘለል ወንጀሎችን በጋራ ለመከላከል ተችሏል በቀጣይም በህብረተሰቡ ውስጥ የሚፈጸሙ የውን ወንጀሎችን ተከታትሎ መረጃ በማጥራትና በማጠናከር ከሌሎች ስታ ኃይሎች ጋርም በመሆን እርምጃ እንዲወሰድ የሚያስችሉ ስመሪቶች እንደሚከናወኑ ተገልጿል በአገር ውስጥ ያለውን የጽታና የደህነት ሁኔታ አስተማማኝ ለማድረግም ፖለቲካ የሚያመጡ የሚያመጡና ተጽዕኖ የሚፈጥሩ መረጃዎችን ማምረት ላይም ትኩረት እንደሚደረግ ተጠቁመዋል የኢኮኖሚ አሻጥር በተለይ የሀብት ሽሽት ላይ እንዲሁም ከኤርፖርት አገልግሎት አሰጣጥ ጋር በተያዘ ከተቋሙ የተልኮ ማዕቀፍ አንጻር አስተማማኝ የደህንነት ሁኔታ እንዲሰፍን ና የተገልጋዮች ቅሬታ እንዳይፈጠር የሚያስችሉ ተግባራት ትኩረት ተሰጥቷቸው እንደሚሰሩ የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሀን በላከው መረጃው አመልክቷል